የኢትዮጵያ አየር መንገድ የሚያስተናግደው የደንበኞች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። ባለፈው ዓመት ብቻ አየር መንገዱ 9 ሚሊዮን የሚሆኑ ተጓዦችን ወደ ተለያዩ ክፍለ ዓለማት አጓጉዟል። ይህንን ተከትሎም የቦሌ ዓለም አቀፍ ኤርፖርት የመንገደኞች ተርሚናል ከአቅሙ በላይ ደንበኞችን እያስተናገደ ነው። በተርሚናሉ የሚታየውን የመንገደኞች መጨናነቅ ለመፍታትም በ345 ሚሊዮን ዶላር የተርሚናል ማስፋፊያ ግንባታ እየተከናወነ ነው። ግራና ቀኝ ወስት ሳይድ ማለት ነው። ቀኙ ግራው በኢስት ሳይድ ላይ ያለው አጠቃላይ 74000 ካሬ ሜትር ነው። አጠቃላይ የሚሰፋው ከነባሩ 48000 74000 ይጨመርና 122000 ይሆናል። ያ ማለት በ160% ያክል ያድጋል ማለት ነው ከነባሩ። ከሁለት ዓመት በፊት የተጀመረው የተርሚናል ማስፋፊያ ግንባታው አሁን ላይ 54% ያህሉ ተጠናቋል። ኤርፖርቱ ሲሰራ 5 ሚሊዮን መንገደኛ በአመት ያስተናግዳል ተብሎ ነው እቅድ የወጣው። ዲዛይን ካፓሲቲ ዛሬ ወደ 10 ሚሊዮን አልፈናል። ሶ እጥፍ በላይ ከዲዛይን ካፓሲቲ እጥፍ በላይ እያስተናገደ ነው ያለው። በዚህ የተነሳ መጨናነቅ አለ እና የማስፋፊያ ፕሮግራሙም ከዚህ እቅድ አኳያ ይህንን ችግር ለመቅረፍ ተብሎ ነው የታሰበው። አሁን ጥሩ እየተጣደፈ ነው ያለው። መዘግየት ነበረው። የመጀመሪያው ፌዝ እንግዲህ ግማሹ ወደ ሰኔ አካባቢ ይጠናቀቃል ብለን እናስባለን። ሙሉ በሙሉ ግን በዚህ በያዝነው የፈረንጆች ዓመት መጨረሻ አካባቢ። የኢትዮጵያ አየር መንገድ እጅግ ዘመናዊ የሚባሉትን ኤርባስ A350 እና ቦይንግ 787-9 ድሪምላይነር አውሮፕላኖችን ጨምሮ የተለያዩ ደረጃ ያላቸው 95 አውሮፕላኖች አሉት። በእነዚህ አውሮፕላኖች በመታገዝም በአምስቱ አህጉራት ከመቶ በላይ የጉዞ መዳረሻዎች አሉት። አሁን እየተገነባ ያለው የተርሚናል ማስፋፊያ ሙሉ በሙሉ ሲጠናቀቅ ደግሞ አየር መንገዱ በዓመት እያስተናገደ የሚገኘውን 9 ሚሊዮን ተጓዥ በሶስት እጥፍ በማሳደግ ከ18 እስከ 22 ሚሊዮን መንገደኛ እንዲያስተናግድ ያስችለዋል። አየር መንገዱ ለመንገደኞች ከሚሰጠው መደበኛ የበረራ አገልግሎት በተጨማሪ በዓመት እስከ 350 ሺህ ቶን የእቃ ጭነት ወይም ካርጎ አገልግሎትም ይሰጣል።